ጠቅላይ ሚኒስትር አብይ አህመድ አዲስ ካቢኔ ያዋቅረው በአዲስ ምዕራፍ መንግስታቸው ስራ ሲጀምር የምዕራቡ አለም አፍራሽ ዘመቻ በኢትዮጵያ ላይ ተጠናክሮ ቀጠለ አሸባሪው ህወሀት ጥቅም 24 በሰሜን እዝ ላይ ጥቃት ከሰነዘረበት ዕለት ጀምሮ የአሜሪካና አጋሮቿ የተባበሩት መንግስታት ኤጀንሲዎች የሰብአዊ መብት ተሟጋጅ ድርጅቶች ውስጥ የተሰገሰጉ የትህነ ጋንጃዎች በዲሞክራሲያዊ መንገድ የተመረጠውን መንግስት ለማዳክምና ለማጥላላት የፕሮፓጋንዳ ዘመቻ ውስጥ ተነክረዋል አሸባሪው ቡድን በሐምሌ ወር መንግስት ያሳለፈውን የተኩስ አቁም ስምምነት ተከትሎ ወደ አማራና አፋር ክልሎች በመዝለቅ ሰላማዊ ዜጎችን ጨፍጭፏል ሴቶችን ደፍሯል ንብረት አውድሟል የገበሬን ቤት እንስሳት እያረደ ሲበላ የተቀሩትንም በመሳሪያ ጨፍጭፎ ገሏል የተባበሩት መንግስታትም በርካታ የሰብዊ እርዳታ የጫኑ ተሽከርካሪዎች ትግራይ ገብተው ሲቀሩና ለወታደራዊ አገልግሎት ሲውሉ የትገቡ ሲል መጠየቅ አልፈለገም ከዚህም አልፎ የውጭ ኃይሎች ከቡድኑ ጋር በጦር ግንባር ተሰልፈዋል ለዚህም የተለያዩ ማስረ መረጃዎች እየወጡ ነው የኢትዮጵያ ህዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል እንዲገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ የላቸው ሰዎች ተሳትፈው መስዋትነት ከፍለዋል ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥተው ሲሞት ኢትዮጵያ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ ከአሸባሪው ህወሀት ጋር የተለያዩ የውጭ ኃይሎች መሰለፋቸውን የሚያሳዩ መረጃዎች ከተለያዩ አውደ ውጊያዎችም በተጨማሪ እየወጡ ነው ከማስረጃዎች መካከልም በሰሜን ጎንደር ጭና የውጭ ኃይሎች በጦርነቱ መሳተፋቸው የአካባቢው ነዋሪዎች ይናገራሉ በጥይት ያው የገቡ ቤት ላይ የገቡ ያወጡ ነው ሰዎቹ ግን ስንት አይነት ሰዎች ናቸው መጀመሪያ ትግርኛ የሚነጋገሩ ነው የገቡ ማክሰኞ በ25 ገቡ ሁሉን ሰው የመጡ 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 ወጡ የመቱነ ግን ሰዎቹ ለየት ሶስት አይነት ሰው ነው አንድ ጥቁር አፈ ሞጥ አይ ናቸው ያው አፋቸው ቀላቀላ ይላል ራሱ ሞጥሞጥ ሞጥሞጥ ያለ የሆነ ክታብ ነገር ያሰረ ነው ነገር ያሰረ ነው ደግሞ አንዱ ቀያጅ ናቸው ራሳቸው በርበሬ መሳን ጠጉራቸው እነሱ አርብ በስድስት ሰዓት ገብተው ቅዳሜ ሲደበድቡ ነው እነሱ አይነሰው ነው አረመኔ ሁሉን ነገር የሚመራ ዝም ብሎ ያገኘውን ነገር የሚበላ አለም በኢትዮጵያ ላይ ፊቱን አዙሯል ከአሸባሪ ህወሀት ጎን ተሰልፏል በዚህ ጭራቅ ቡድን ንጹዋን በየደባባዩ ሲጨፈጨፉ ዝምታን መርጧል ህጻን ልጅ እናቱ ተገላ ስክሪን ሲጠባ በወገን ላይ የታዘለች ሕፃን በጥይት ተመታ ስትሞት አንዲት ሴት የሞተ የባሏን አስክሬን ታቅፋ ለወሮ በላው ቡድን ምግብ እንድታበስል ስትገደድ አንዲት ሴት በ አምስት ሰዎች ስትደፈር ለሰብአዊነት ቆመናል የሚሉ ምዕራባውያን ምን ነው ድምጻቸውን አጠፉ የሚል ጥያቄን ያስነሳል ጠቅላይ ሚኒስትሩም ይህንኑ ምዕራቡን ዓለም ፍርደ ገምድልነት በንግግራቸው ደጋግመው ለኢትዮጵያም ሆነ ለዓለም ማህበረሰብ ሲያሳውቁ እንደነበር አይዘነጋም መከላከያ ታጠናከሩት ለሸኔ ለቲፒልፍ ብቻ አይደለም መከላከያ ካልጠናከረ ብዙ ጠላት አለ ይሄን ሀገር የሚያፈርስ አየ ነው በጽሁፍ አየን በሚዲያ ፕሮፓጋንዳ አየን በመረጃ መስጠት አየን አሁን ደግሞ ህይወትን በመክፈል አየ ነው ተራ ኮሚትመንት አይደለም ይሄን ሀገር ለማፍረስ ያለው ህወሀት አገር አፍራሽ ፕሮፓጋንዳው በዋና ዋና የምዕራብ አለም መገናኛ ብዙሀን የሚከናወን ሲሆን እነዚህ መገናኛ ብዙሀን የድርጅቱ የውሸት ቡሀቃ እንደሆኑ ዛሬም ቀጥለዋል ከሁለት ከ29 ቢሊዮን በላይ ሰዎች የሚጠቀሙት ፌስቡክም የጁንታው አፈቀላጤነቱን በተግባር አሳይቷል የቀድሞ የኩባንያው ተቀጣሪ የነበሩት ፍራንሲስ ሐውገን እንዳሉትም ፌስቡክ በኢትዮጵያ የጎሳ ጥቃትን እየደገፈ ነው ሲሉ በሰነዘሩት ክስ እኩይ ተግባሩን አጋልጠዋል እኚህ የዓለም መገናኛ ብዙሀን መረጃዎችን ይወስዱ የነበሩትም መሬት ካሉ ምንጮች አሊያም በሀገሪቱ ካሉ ጋዜጠኞች ሳይሆን በአሜሪካ አስተዳደር የተባበሩት መንግስታት ከውጭ ድርጅቶች ከህወሀት ቃል ከሆኑ ሌሎች ተከፋይ ሎቢስቶች እንደሆነ ታይተዋል ኢትዮጵያዊ ይህንን ፈረስ ይህንን ባንዳ ብቻ ሳይሆን የሚጋለቡትን ሀይሎችን ለማስቀረት ከመጨረሻው የቆረጠ የወሰነ መሆን አለበት በእያንዳንዳችን መስዋዕትነት ላይ በእያንዳንዳችን ጥረትና ትጋት ላይ ኢትዮጵያ አሸንፋት ትቀጥላለች ዘክሬት ትረስት የተሰኘ ድርጅት ዳይሬክተር ና ደራሲው ግርሃም ፔብልስ በፍልስጤም በህንድና በኢትዮጵያ በትምህርት ፕሮጀክቶች ዙሪያ ሰርቷል ለሁለት ዓመት በኢትዮጵያ በቆየባቸው ዓመታት የህወሀት አረመንያዊ ተግባራትን በጽሁፋቸውም አጋልጠዋል በጽሁፋቸውም ህወሀት ኒውዮርክ ታይምስ እንደ ገለጸው ጻድቅ ቡድን አሊያም የአካባቢው የሽምቅ ተዋጊ ሳይሆን በኃይል በግድ ያሰለፋቸው ሕፃናትና ሽማግሌዎችን ያቀፈ ክፉ ኃይል ነው በኢትዮጵያ ህጋዊ መንግስት እንዳይኖር እየሰራ ያለ በውጭ ኃይሎች ድጋፍ በሽብር ውስጥ የሚገኝ ምናልባትም አሜሪካ አስታጥቃው ሊሆን እንደሚችል ገልጸዋል ግርሃም ፔፕልስ አሜሪካ እንግሊዝና አውሮፓ ህብረት ወያኔ በስልጣን ላይ በነበረበት ወቅት እንደ አውሮፓውያኑ ከ1991 እስከ 2018 ከኋላ ሆነው ሲዘውሩት ነበር ያሉ ሲሆን በሀገሪቱ የሰብዊ ጥሰት ዝርፊያና ግድያ ሲፈጸም ዛሬም አይናቸውን ጨፍነዋል ሲሉ ነበር የገለጹት መንግስት ከህወሀት ጋር እንዲደራደር በውጭ ኃይሎች በተደጋጋሚ ተጠይቋል መቼም ጉዳዩ በመንግስትም ሆነ በህዝብ ዘንድ ተቀባይነት እንደሌለው ሳያውቁ ቀርተው አይደለም እነዚህ ኃይሎች መንግስትን ከትግራይ ይውጣ እያሉ ሲወተውቱ የነበሩ ናቸው መንግስት የተኩስ አቁም አዋጅ አዎንታዊ እርምጃ እንደሆነ በመገንዘብ ኃይሉን ከክልሉ ሲያስወጣ ከድጋፍ ይልቅ ወቀሳን ነው የመረጡት ለዚህ አሳፋሪ የምዕራባውያኑ አቋም አንደኛው ምክንያት መንግስት ተላላኪ ለመሆን ፍቃደኛ ለመሆኑ ነው ቲፔሌፍ ሊያጠቆኝ ነው በሚልበት ሰዓት እኔ መቀመጫ አልነበረኝም ከአለም የማይደውል ሰው አልነበረ እነሱ ገፉ ሲባል ሰላም ነው አንድ ሰው አልደወለልኝም በአፍሪካ አህጉር ኢትዮጵያ የምትባል ሀገር ለቅኝ አገዛዝ የማትመች ሀገር ነች ኢትዮጵያ የሚያኩራ የነጻነት ታሪክ ያላት ሀገር ናት ኢትዮጵያ በቅኝ አልተገዛችም በዚህም በአፍሪካ ቀንድ ያላት ተጽዕኖ ፈጣሪነት እንዲያድግ አይፈለግም የኢትዮጵያና የአዲሱ ምዕራፍ ጅማሮ በአፍሪካ ቀንድ የተሰነቀሩ እንደ ህወሀት ያሉ የምዕራባውያን አሽከሮችን አስቆጥቷል ለዚህም በዶክተር ቴዎድሮስ ተጠንስሶ ከትግራይ እስከ ኒውዮርክ የተዘረጋው የጥፋት ሰንሰለት የምዕራባውያኑ እኩይ ዓላማ ማስፈጸሚያ አካል ነው ለዶክተር ቴዎድሮስ እና እሱን መሰሉ ሁሉ ፍላጎታቸውን የሚያሳካው መንገድ ይህ ብቻ መሆኑን ተገንዝበዋል አምነዋል እርሱና በእርሱ ጫና ውስጥ የሚገኙት የድርጅቷና ጸሐፊ ከአዲስ አበባ መስሪያ ቤታቸው ጋር በመቀናጀት ከፍተኛ አስተባባሪዎችን ለማሰማራት ተስማምቶ ያደረጉት ነው ይህ ስምሪት በቀጥታ ከትግራይ ለኒውዮርክ ጄኔቫ ና ሮም ሪፖርት የማድረግ ሀላፊነት ተሰጥቶታል ሁሉም ኢትዮጵያውያን የህወሀት አሸባሪ ቡድን ለሚነዛው ፕሮፖጋንዳ ሸብረክ ሳይል የሀገሩን ነፃነት ግዛታዊ አንድነት ለማስጠበቅ ከመቼውም ጊዜ በላይ በአንድነት የሚቆምበት ጊዜ አሁን ነው